ውስጤ ይጠይቃል መልሱንም ለማግኘት ይደክማል ይደክማል ያገኘው ሲመስለኝ ውስጤን ያሸነፍኩት ድጋሜ ይጠይቃል እንዲህ ብዬ ተመኘው ለጀነሬሽኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ እንዲህ ብዬ ተመኘው ለጀነሬሽኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ ልጅ ጀምራለች ቆርጣ ተነስታለች የህይወት መንገድ ለይታ ማውቃለች የሴታን በሲትና ሽንፈትን አታቅም ለዓለም ራሷን አጋጣ አትሰጥም ህይወቷ ጀምሯል በአዲስ ምዕራፍ በልበ ሙሉነት ለመድረስ ከአፋፍ ልቧም ተደስቱ ነጠፉን ይመታል ሰውነቷን ሁሉ ሲደስት ይታያል ውስጤ ይጠይቃል መልሱንም ለማግኘት ይደክማል ይደክማል ያገኘው ሲመስለኝ ውስጤን ያሸነፍኩት ድጋሜ ይጠይቃል እንዲህ ብዬ ተመኘው ለጀነሬሽኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ የሰው ልጅ ትርጉሙ የመኖሩ ተስፋ ሰውስ አይደለም ወይ ቢደላም ቢከፋ ለብቻ ተሆኖ አይሰራም ስራ ግለኝነት ሳለ ጨለማ አይበራ ሚስጥሩ የገባት ያቺ ወጣት ጀግና በመሆን ከወለ ኑሮ ለታቀና ያስፋትን አንገት ለተለበቀና መገስገስ ወደፊት የለም ወደ ኋላ ከመጣም የኋላው አሁን ለሚኖረው ይሆናል ማስረጃ ውስጤ ይጠይቃል መልሱንም ለማግኘት ይደክማል ይደክማል ያገኘው ሲመስለኝ ውስጤን ያሸነፍኩት ድጋሜ ይጠይቃል እንዲህ ብዬ ተመኘው ለጀነሬሽኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ እንዲህ ብዬ ተመኘው ለጀነሬሽኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ ልጅ ጀምራለች ቆርጣ ተነስታለች የህይወት መንገድ ለይታ ማውቃለች የሴታን በሲትና ሽንፈትን አታቅም ለዓለም ራሷን አጋጣ አትሰጥም ህይወቷ ጀምሯል በአዲስ ምዕራፍ በልበ ሙሉነት ለመድረስ ከአፋፍ ልቧም ተደስቱ ነጠፉን ይመታል ሰውነቷን ሁሉ ሲደስት ይታያል ደርሰሃል? ቶሎ ቶሎ ቢ እቴት ሄደናል በቃ ትንሽ ትንሽ ቦርታሽ ነጅ ነው ቶሎ ቤት ሰውጣ ደውላለሁ ኦኬ
ሰላም ነው? አለ እንዴ? ምንድነው ደሞ ማታው ላይ እና ነበርሽ? ስልክሽም ላይ ይዞ ነበር። አዎ ባክሽ፣ ከዛ ጅል ጋር ስንጨቃጨቅ ነበር። ቴ ቆይ ምን ነው ማሚ ነው? እወድሻለሁ፣ ተረጂኝ ምናምን። ወደው ነው የሚወደድ? ሶሪ። ኡፍ ቲ ደሞ ገና ሳይነጋ ጀመራት። መጣልሽ ደሞ ይ እሷን ታቃት ይለ በቃ ተውኛል። ቻል ይሙጭጭ ማለት ነው። ኪም ጆንግ ፎገግ እሺ ተማሪዎች፣ ባለፉት ጊዜያት የተማርናቸውን እንዳለ ቻፕተሮቹን ስላጠናቀቅን በቻፕተሮቹ ላይ ጥያቄና ሀሳብ ከሌላችሁ በስተቀረ ነገ ፈተና ይኖራል። ምን ይሆንሽ? ይህንን አንዳውት ደግሞ ከአታም ሲደር ነይ ውጪ እንቀጥላለን። እሺ፣ ለማንኛውም ኮምፒውተር ሳይንስ ምንድን ነው? ምን ያካትታል በውስጡ? በተጨማሪም ደግሞ ሂስትሪ ኦፍ ኮምፒውተር ሳይንስ ምን እንደሚል እናያለን። ነገ ፈተና ይኖረናል። ስማ፣ ይህ ምልክት ለማን እንደተቀመጠ አታውቅም? ለአንተ እኮ ነው። ሂርዳ ውጣ! አስጠብቅሽ። እኔ የምር ማን እየጠበቅሽ ነበር? አንዱን አስቀያሚ። እኔ እንዳልሆነ ተስፋ አለኝ። ያው አስቀያሚ ስላልሆንኩ ማለት ነው። በቃ ጨረስክ? ተነስቼ እንዳልሄድ። እሺ። አረ ለጨዋታው ነው። ቢሆን ነው የሚሻለው። በነገራችን ላይ አንድ የወደድኩልሽ ነገር አለ። ምን? ብዙም አትጓጊ፣ ቆንጆ ነሽ ልልሽ አይደለም። ለማንኛውም በዚህ ላይ ጥያቄ ካለላችሁ ከኮፒ ቤት ትወስዳላችሁ፣ ለኪሮቤል ሰጥላችኋለሁ። እሺ። አመሰግናለሁ።
አንቺሽ ደግሞ ይዚሽ ነገር አይሰለችሽም እንዴ? አታዩም እንዴ እንዴት አባቱሽ ያበላ እንደሆነ? ውበቱን እንኳን ታዩ። ቆይ ግን ለምን አታወሪም? እሱማ መች ይቀራል እና መሆኑ ካልቀረ ዛሬ ሆና ስልክ ያለ ሄዶ ተጠቀም። የት ነበርሽ? የት? ምን ዚሁ ነበርኩኝ። ማኪ ምን ሆነሽ ነው? በነገራችን ላይ ቅድም ስልክሽ ላይ ደወለች ሀና ነች። ሀና? ምን? ሀና እሷ ስልክ ላይ ደወለች ማለት ነው? ስልኬ ጠርቶ አስተማሪያ ስጥቶኝ ነበር። እቺ የማትረባል እኮ ነው የምናሳያት። ምን አቦን ነው ፍቴ ጣልኩ? ቱይ በእና እኔ ለራስ ይሄን ሁሉ ፉኛ አስተማሩ በዛ እንዴ ፍለ ፍታ ፈጣ ደሞ ለጣን ይሄን ልኩን ቀን የሚያስጠላ። አረ በቃ ቀለል አድርገው ደሞ ከማታ ይተረፋል እሱም ተቃቀማል። ማን ታስተረፈ? አረ አታስቀኝ እየተወቀ ከመሬን እኮ ነው ነኝ። እስቲ ማንሽ የቦባጥን ተሾክ ነው ገኝ አንተ ማልክ እኮ አው አንተ ማለት እኮ የሳምቤ ደራሽ ማለት እኮ ሻኒድ ያዛችሁብኝ። በቃ አልተመቸሽ? በጣም ደግሞ በቃ ይህን ነገር ዴሊ ያረጋችሁት ግን ምን ስትሉ ገባችሁበት? ያው ህይወትን ታውቂያት የለ የእኛ ሰፈሯን። በቃ አላገጣችሁ በሉ ላይ ሌታታጭፍ ፕሌድ ዛሬኛ ቤት ነና? አዎ። እሺ። ደረስክ? ያሰብኩትን እያሰባችሁ ባልሆነ Thank you.
መጨረሻ ነው ተመቸችኝ። ኧረ አባረጋጋ አንተ ደግሞ በቃ ሁሌ እኔን ነገር ማጣጣል ትወዳለህ። ኧረ እንደዛ ማለት አይደለም ግን እኮ ያው አንቺ ምን ነው? ተው እባክህ መጥፎ አጋጣሚ ነበር። ያው ትንሽ ቆይሻል በዛው ማጥበሽ ታመጫለሽ። አራቤላ ኖርማል ነው ነው ልጅ በነገራችን ላይ ግን የነገውን ፈተና ምን ያሰባችሁ ነው? ያው እንደለመድነው ኮርጃለና ካሉንም ሰምራለች። ቆይ ግን እስከመቼ ከሰው እየጠበቃችሁ ልትመክሪም ባልሆነ? ዝም ወጥ ያለ ለማንኛውም ምን ያለ ሰው ሄሎ። እርግጠኛ ነኝ ስልኬ እየጠበቅሽ ነበር። በምን አወቅ? ወፋ ነገረች። መጠበሩ ነው? ምን ያሰኛል? አስቀያሚ ነገር እኮ ነው። አውቃለሁ። ለማንኛውም የምንገናኝበትን ቦታና ሰዓት ቴክስት አድርግልሻለሁ። እሺ። መልካም ማድ ቴንክ ዩ ኒ ቆንጆ። በነገራችን ላይ በጣም አምሮብሻል። አንተም ጥሩ ነው ያለው። አንድ ሚስጥር ልንገርሽ። ምንድነው? ቆንጆ ባትሆኝም እየተመቸሽ ነው። እውነቱን ለመናገር አልደበርከኝ። አውቃል። ደረቅ ነህ። እሺ ብትለምጁ ነው የሚሻልሽ። ልትገቢ ነው? በቃ መሆኑ ነው። በነበረን ጊዜ በጣም ደስተኛ ነበርኩ። እኔም በጣም ደስተኛ ነበርኩ። አንተ ና። እኔ ነው? አዎ አንተ ና እንዴ።
ይኸውልህ፣ ጥያቄውን ሰርተህ እንደጨረስክ መልሱን በዚህ ስልክ ትልክልናለህ። ሰርተህ እንደጨረስክ ወዲያው ነው የምልከው። ተግባባል? ዳይ በቃ ቀጥል። ቆይ ቆይ፣ ልጁ ምን እያላችሁት ነበር? ያው ስለ ትምህርት ምናምን ነው። ነይ እባክሽ፣ ረፍዶብናል። ነው መልሱ ደርሷችሁ ባሰጡ እመኑኝ፣ አጋልጣችኋለሽ። አቦ በቃሽ። እሺ፣ ሰዓቱ ላይ ወለ ያለ ፈተናችሁን መጀመር ትችላላችሁ።
አለ እንዳቀብ እንቀውጣለ። በቴክስት የምታወሪ ወንድ ማን ነው? በስሙ ቀልድ አላውቅም ቅዳሌ። አረ ጨዋታውን በመጠጥ አደረጋችሁ። ከሪት ናት ማለት አልችልም፣ ግን በጣም ቅርቤ እንዳለች ይሰማኛል። እስካገኛት በጣም ነው የምትናፍቀኝ። ትለያለሽ ብዬ አስቤ ነበር፣ ግን ትንሽ ትለያለሽ። መመሳሰል ብዙም አይመቸኝም። ለምን? ሁሉም ነገር አንድ አይነት ቢሆን ኖሮ ምርጫ የሚባለው ነገር የሚኖር ይመስላል? እሱስ ልክ ነሽ፣ ግን ምን አይነት ወንድ ይመችሻል? እሱን አንድ ቀን ታውቀዋለህ። ማንን? ምን አይነት ወንድ ነው የሚመቸኝ? ምን ነው ቀና እንዴ? Thank you.
ይሄ ምንድነው ጥፍርሽ ላይ ያለው? ሰሜ ነው። በምንኛ? በኮሬኛ። እሺ እሺ ፈተና ውጤታችሁ እንዴት ነበር? እስቲ ለዛሬ አንድ ጥያቄ ልጠይቃችሁ። አንቺ እነሱ ቤት ብትሄጂ ምን ትባያለሽ? እንግዳ። ጥሩ። አንቺስ እነሱ ቤት መኖሪያ አጥተሽ መኖር ብትጀምሪ ምን ትባያለሽ? ጥገኛ ወይም ደባል። አያችሁ፣ በጥገኛና በእንግዳ መሀል ትልቅ ልዩነት አለ። እንግዳ የመጣበት ቦታ ስላለ ይመለሳል፣ ያኔ ይከበራል። ጥገኛውስ? እስቲ አንድ ምሳሌ ልንገራችሁ። አንድ የአሜሪካን ዜጋ አሊያም አንድ ነጭ የትኛውም ዓለም ጥግ ቢሄድ ቱሪስት አሊያም ኢንቨስተር ነው የሚባለው። ሀበሻ ግን ገንዘብ ቢኖረው ባይኖረው ያው ስደተኛ ነው የሚባለው። ምክንያቱም ደልቶት የሚሄድ አይመስላቸውማ። የማያልፍለት ድሃ ሀብታም ይጋብዛል እኮ ነው የሆነብን። የራሳችንን መስራት ሲኖርብን የሰው ማስተዋወቅ በጣም አሳፋሪ ነው። እኔ ግን ፍርሃቴ የሰው አድናቂ ብቻ ሆነ እንዳንቀር። የራሳችሁን ሀገር መስርቱ እንጂ የራሳችሁ ኢትዮጵያ ትኑራችሁ። የራሷ ባህልና ስታይል ያላት ሀገር እንድትኖራችሁ የሰው ወርቅ አያደርግ። ፈተናዎቻቸውን ሰብስብና ይዘል። አንቺ ልጅ ግን የቴክስት አልበዛ? ቆይ ግን አግኝተሽው ታውቂያለሽ እንዴ? ያው አንድ ሶስቴ ምናምን ተገናኝተናል። ድብብቆሽም ጀምረናል። ጥሩ እንዴ። አንቺ ደግሞ አታካብጃ። ቆይ ግን ምን አይነት ልጅ ነው? ብታይ እኮ እንዴት አባቱ እንደሚያምር ይሁን። ቆንጆ ይቀውላላ ነገር እኮ ነው የሚለብኝ። ትንሽ አልተጋነነም? አንቺ ደግሞ ችግር አለብሽ እኮ። መጣሁሽ እንዴ? አቤለ ከሰዓት ነ እንጃ ላቦ ፈለከኝ ፈልጌ ነበር። ቤት የውጤት ተበላሽቶባታል መሰለኝ። ላዋራ በኋላ አገኛለሁ። ቤት ምን ሆንሽ ነው? አላወኩም ለማለት ነው። እኔ ልሙት የማውቀው ጉዳይ የለም።
ዳቦ ነው የምታፈጥረው? ከሽሮ ግን ምን ይመቻል? ከሽሮ ከሽሮ ከሽሮማ እንዲህ አጥንቱን ስግጦ ነው ምሮ መስገ ከሽሮ። አዎ ከሽሮ። እንዳትንቀሳቀሱ ቢሉ ለሆቤ ስማ መጣር ነኝ እንዴ? እስቲ አንድ ጥያቄ ልጠይቅ። ምንድን ነው? እስቲ ከሚበር እንስሳ ጥራልኝ። አ ከሚበር እንስሳ ጥራልኝ። ዝሆን። እ ዝሆን ዝሆን ይበራል? አንድ ትንሽ ቆይተ ዝሆን የዱር እንስሳ ነው ትለኛለ። ሰላም ነው ረካ? ሰላም አለኝ። የስምረትን ቦርሳ መስል ይችላል? ምን ነው ማለት ይለኔ? አይ ትንሽ ደብሯታልና ወደ ቤልሽኛት ነው። ከቻልሽ ደውይላት።
ዛሬ ማታ አብረን እንድናሳልፍ ፈልጋለሁ። ሳሚ ደብሮታል። አብሮን የሚያሳልፍ ከሆነ በጣም ደስ ይለኛል። በዛ ላይ በጣም ነው የናፈቅሽ። ለዛ ነው ተገትረው የምታይኝ። ሳም አስቀያሚ ማፍቅሬ ነኝ ያ ምን እሺ ዝም ብለው ሳሚ ምን ይጎላታል ቢላ እድለኛ እኮ ነኝ ሷነች እንጂ እድለኛ ስካለድሽ ነው እኔም እድለኛ ነኝ እመጣለሁ በቃ እስከምመጣ ድረስ ተሻገሩ። ምን ነው ቢላ ሰላም አይደለም እንዴ? ደውላ። እሺ እየመጣች እዩ። ግን ከሰዎች ጋር ስትቀራረብ ብዙ ማለት ይሄ ልክ ነሽ። ከሰዎች ጋር ለመቀራረብ ትንሽ ዘገያለሁ። ግን ከሰው ልጅ ምንም ይወደድ ይመስልሻል? ከሰው ልጅ መልኩ ባህሪው የሰው ልጅ የሚወደደው በስብዕና ነው ብዬ አምናለሁ። ይገርምሻል፣ ስብዕና መልክን ሊያደምቀውም ሊያደበዝዘውም አቅም አለ። በነገራችን ላይ የሚወደድ ስብዕና አለሽ። ደስ እንድልኝ ብለህ ነው? አዎ ደስ እንድልሽ እና እውነት እንድታውቂ ብዬ ነው። አይደለም ቢላ ቆይ አይደለም በነገራችን ላይ አልጋ ይዘናል እዙ አስቀባኝና እንጠብቀው እሺ ሳሚ
ትንሽ ቆየት በልና እሱ ሲመጣ ትሄዳለህ እሺ እሺ ጠጣ አረየ ሞቀኝ ነው ምን ችግር አለው ጠጣ እሺ እንደውም ሻት እናድርግ መጠጥግን ብዙ አልችልም እኔም እንዳንተ ሄሎ ደ ሄሎ ምንም እንዳትይ ማዘሯን አሟት ሆስፒታል ከሷ ጋር ነበር ሳሚ አብሮክ ነው አይደለም ቀድሞ ይነገባው ደስ ይርፊ ነው ንገረው እሺ አውሪ ነው ሰክራለሽ ብሎ ይጫወተብኛል ምን አው ለጅብ ሰጠኝ ሄሎ ሄሎ ሰላም አቤላም ነው ለዚህ ያደረሳችሁ ምክንያት ምንድነው? እቺ ርብቃ ናታ። ርብቃ ምን? እቺ እባብ? እሷ እኮ ልማዷ ነው። እኔ ግን ምንም ማርባ ነኝ? እንዴት እንደዛ አደርጋለሁ? በቃ አሁን ተረጋጋ። እንዴት? መቀመጥ ይችላል? አመሰግናለሁ። ዛሬ ቀንሽ ጥሩ አልነበረ መሰለኝ። አረ እንደውም በተቃራኒ ነው። በጣም ምርጥ ቀን ነበር። ያሰብኩትን ያሳካሁበት። ግን አይመስልም። ምን መሆን ነበረበት? በነገራችን ላይ ፈገግታሽ በጣም ያምራል። ተጠቀሚበት ከቻልሽ ለኔም ስጪኝ
ሰላም ነው? አለ። ደሞ ምን ነው? እንገናኝ ብሎ ስንት ሰዓቱ መሰለሽ? ጠብቀው ጠብቀው። ወንድ ልጅ አይደል? መች ሹሩ ልጅ? እኔ ነኝ እንጂ ጥፋተኛ። እኔ ጋር ማንዱ ተረኛ መጥቶ ነበር። እንዴ አንቺ ደሞ አይሰለችሽ እንዴ? አንቺ ለኔ ምከር። በይ ዝም ቢሆንሽ አርፈሽ ተቀመጭ። እኔ ለማንኛውም እንሂድ። ሰው ግን ክፉ ነው አይደል? ማለት ማለትማ ማንንም ማስከፋት እንዳለበት እንኳን አይመጥም። አልገባኝም። ከሰው የሚያጣለ ባህሪ እንደሌለ እርግጠኛ ነኝ። ነው ብለሽ ነው? አንተ እኮ የሰዎችን ፈገግታ ለመፍጠር የተፈጠርክ ነህ። አልበዛብኝም? በነገራችን ላይ አቤላ፣ ያንተን አይነት ወንድ ባገኝ የምለቀው አይመስለኝም። ይህን ማለቴ ካስከፋ ይቅርታ። ወጣሽ። ሁሉም እንደ አንቺ ቢያስብ ጥሩ ነበር። እሺ ተነስሽኝ እና ደግሞ በዛውም የሆነ ቦታ እንሄዳለን። እሄ ተነሳ። ቆይ ግን ስምሬት ሄደ ነው? አለማን እየቀጨች ይሆናል። አዎ በእናትሽ ያርግላት። በጣም ብዙ ጠብቀው ነው። አዎ እሷማ እድለኛ ናት። እንዴት አለ እንጂ እኔ መሰለኝ እንደ ስልክ እንጨት የሚገትረኝ። አይ ቦይ ታውቂ አንቺማ ምን አለብሽ? ደግሞ እኮ እንገናኝ ማለቱ በሱ ይመስላል። አይዞሽ እባክሽ። በቃ እና ነው እንዴት ነሽ? እቤት አረፍ ልበልና ለተረኛው ደውልለታል። እና ማለት እያልሽ ነው? እሱን ማልታየው ነው። እኔ የምልሽ ውዴ፣ ፈጣሪ ግን ምክንያት አለው። ማለት እዚህ ብቻ እንደ ያን የፓርቲው ቀን ካጠገቤ እንዳለች ይታወቀኛል። አ ልክ ነበርኩ። ለካ በጣም ነበር ደስ ያለኝ። ወደሽ
ስማ ቢሉ እኔ ብቻ ነኝ አሪ ነገር ይሰለች አመነኝ እንደኔ አልሰለች ባክ ግድ ነው እናቴ ግን ትገርመኛለች ማለት ለኔ አሰበች እየመሰላ ከፋዘር ደብቅ አብር ስለኛለች ያኔ ሷልክ አቤድም ውስጥ ነበር የሚመስለው ከዚህ ለሃር ግን የጀመረበት ጊዜ እንዴት ረሳው ጭሱ ኮዳፍ የገባበት የመጀመሪያው ቀን ነው ፋዘር ፊሌዶ ከሳራ ጋር ጣልች በሚችት ውጣለችን ቀን ከቤት ተጣለው ብለ ደውላል ሰው ሞክሮ ብሎ ሰጠ እየፈረው ነበር ያቺ ቀን ላንተም ተረፈ እኔም በሳራ ተናድጄ ስለነበር ከሷ ጋር ስጣለሁ ግን አሁን ከሳራ ጋር እንዴት ናቸው ተድሮ ነው አባ ሲኖር ፍቅር ነው ሲወጣ ደግሞ ጸብ ምን እንደሚገርመኝ ታውቃለህ እሷም እናት የኔ እናትም እናት መባላቸው ለምን አነግሩን ቆይ ምን ያህል አባቴ እንደምወደው ያውቅ አረ ነው የሚያስጨንቀኝ እንጂ ጨዋታ ቀይር ምን አቆይ ይመስላል አሁን መፈለጋችን ግን በቂ አይደል ማትረቢ እንደለመርሽው ልጆቹ ማልቀባሽ አይደል ቆይ ሰራልሻል በድጋሚ አጠገባቸው እንዳለሽ አንቺ እስስት ግቢ በቃ እንጂ እንብዮ መጀመሪያ እንታይ ከዛ ነው ይገባል ቢዲ አብሬሽን ስለነበርሽ በጣም ደስ ይላል ግቢ በቃ
ደህና አደረኝ። ቤቲ ነገ ይሻላል። ዛሬ ደግሞ በጣም አምሮብሻል። እንዳንተ ባይሆንም ቺርስ። እየጠጣሽ ተረጋጊ። አንዴ መታጠብ ልትዘርሽ። ሰላም አይደለሽም እንዴ? Thank you.
ሄሎ፣ ላገኝሽ ፈልጋለሁ። አሁኑን ግቢ እንገናኝ በፍጥነት። ሄሎ ልታስረጅኝ ትችያለሽ? አንቺ ነሽ እንዴ ልታስረጅኝ የሚገባው? ምንድን ነው ይሄ? ምን ያክል እንደምወደው እያወቅሽ? እሱ ነበር። በጣም አስመሳይ ነሽ። ደግመሽ አጠገቤ እንዳደርሽ በነገራችን ላይ አቤላ፣ ይሄ እረፍት በተገቢ ጊዜ ነው የመጣው። እንዴት? አስቦ እስኪ በዚህ ሙድ ላይ ክላስ ቢኖር ኖሮ። እሱስ ልክ ነሽ። ምን ነው የማይ ትምህርት የለኝም እንዴ? ኧረ አለሽ። ምናልባት የተለየ ምክንያት ካለሽ ብዬ ነው። ዋንቺ ግን ሳደበቅኝ ንገሪኝ። ቅር መባል ይገባኝ? ሳሚ ደግሞ እስቲ አታካብድ። ሞክሮ ማጣት አይሻልም? ቢጨንቀኝ እኮ ነው። ይልቅ ለምንድን ነው ግን እዚህ ቦታ የመጣ ነው? ማውራት ያለብን ነገር ስላለ። ምንድን ነው? ቤትዬ፣ በእኔና በሱ መሀል እንዳትገቢ። ሳሚ በጣም እየተጎዳ ነው። ይህንን ደግሞ እንደማትፈልገው አውቃለሁ። እባክህን አቤላ ትንሽ አታፍርም? አጠገብ ይመጣስ ማፈር አልከው? በህይወቴ እንደዚህ ተሸማቀቅ ያላቀ ሊናዬ ራሱ ረፍታት። እንድታውቅ የምፈልገው ግን ወንብ እያደረግኩት አንዳች ነገር የለም። ከቻልክ አንተም ይቅር በለኝ። ተረጋጉ። ለጸብ አልመጣሁም። ሳሚ በእኔ ምክንያት ስጨነቃችሁ የዛ ለታ ማታ እኔ ነበርኩኝ አውቄ ያሳሳትኩት። አውቃለሁ እዚህ ምድር ላይ ለእኔ የሚገባ ይቅርታ የለም። ግን ባይሆን ግን እሱን ይቅር በል። አወርሁኛል። እናንተ ታረቃችሁና በረሃማ ሞት አለፍ ኑ እንሂድ አሁን።
አንድ ተናቀቅ ስትነግረኝ ስለማቃታ ሰብኩኝ እና ተሳሳትኩኝ አይደል? ጅል እኮ ነኝ። አሁን ላይ ሳስበውማ ጅቦቹ ይባላሉ ስትለኝ ለምን ቀደም ያልበላቸውም እንዳልኩኝ ይሰማል። አንተ አላማ እንዳልሰጥ እኔ ደግሞ ደበቀኝ። ወንድ ልጅ አውሬን ያልከኝ እንዳያ ጅቦ መጣልሽ መሆኑን መች ገባኝ። እኔ አንተ ልጅ ጀግና ሆናለሁ ብዬ ብቸኛው ይላል። አባ አንተ ተሳስተሃል አለኝ። ግን ደግሞ ሌሎች አባቶች የሚያስተምሩበትን መንገድ ቢመርጡ ጥሩ ነው። ምክንያቱም ሁሉም ልጆች ጅብ ላይ ፈሩ ይችላሉ፣ ወይም ደግሞ ፍርሃታቸው ሲበዛ ጅቡን ለመጉዳት ሞክረው ይጎዳሉ። አባዬ ሌላ የተረዳሁት ነገር ምን እንደሆነ ታውቃለህ? ለካ ትውልድ የሚጠፋው የሚነገረው ሌላ የሚረዳው ደግሞ ሌላ እየሆነ ነው። አባዬ እወድሃለሁ።